السلام عليكم ورحمة الله وبركاته. ودهتوش اندام قوياتو الحمد لله نيا سلامنا. ولا سوم بيهون سو سوم بيهون استمرين ممار من فلقة ونمار اللن بلاتو نيا لشي ان شاء الله كتتك امي ادرقن متتك امبت نينم نانتنم تك امي نقر ادرقن كمن اندامت جمرو لمرات الله شو مالت الكلام نجرجن نانتا أني من ده ده بالمويا نجرات شو علو كمن مجمر ده اللي باشو يا إجسران مويا سنجمر يثني كيثني يا بنجمر يقلل لنا بزوم كذي يمي بساتون كورك جدبين أستالين سلال تستكاكلين بلد من ناقو أرد أبت مكنيات عنده كيف نجمر علن يا ملون أنا سان على كزم بلان سلام نجمر نو يمثلين يال سنف سرا وينم قلال سرا يمن لون جمرا كزا جمرا بس تيك برقمو بسامنتم بولا سامنتم كتلايو ديزاينوش وده تلايو ديزاينوش نكتلال أخور كر كر لاساياتشو زاري كفلان دلاي كر أين تعلقتوا؟ ستازونيم يتشجر كون سلونا إيه لومي كلارنا من لاتشوا النزين لومي كلارنا إيه بسال لومي كلار يا بسال لومي سنر إيه مدمو بده مساسا إيه ملومينو إيه دمو تري لومينو من لو بزوج تشو إيه نن أرونغادي يلاتشو متازون سلالاتشو يا ندان نساساتنا የከለር አመራራት ወይንም ሄደን ሱቅ ከለርን የከለር አመራራታችን سنነግራቸው ይሄንን ሌሞን سنል እነዚህን ሁለቱን ልታጡን ይችላሉ። ይሄ በሳል ሌሞን ነው ይሄ ደግሞ ጥሬ ሌሞን ነው። ለዛ እነዚህ ሁለቱ ተመሳሳይ ስም ስላላቸው የሚለያቸው መብሰሉና ጥሬ መሆኑ ብቻ ነው። ይሄንን እንድታቆልኝ እኔንም ያወዛገባችሁ ስለሆነ ነው። من أغراضو مالتنا كزاري جمرة كفل عند كفل ولد تبلن جمرة لنا جدة اللاتشوم ريادة اللاتشوم ليلو تارا بعراط اللاتشوم كر إندو إننا تجا يتمرة كر على بتعام لهولم نجر متشوي هون كر سلالة ركاشم سلهونة إن ده غراتشن بتعام ود سلال هونة قستعشو بالاتشو بد رفت ساعتاتشو ماتا يونا ساعات لاي بت سارو ونت لمن ناجر ياو سدات لاي بزونا جارن ياسر السال عند ذكراتو نيالاتو ينن بتسرا بت سارو عندنا وقتنا وقت اني بزو ميديا لاي بزو يتمارو كنا جارالا بزو هتو تشاس تمارين اتشو بزو عند مو تشاس تمارين اتشو ميديا لاي ان ماربلن راساتشن كازا جاجن لما ብዙ ነገር መማር እንችላለን። ይሄ ተራጅ ስራን ተውና ብዙ ነገር ሰው ያስተማረ ነው። መኪና አነዳድ በኦንላይን ያስተማሩ ነው። የብዙ ነገር የቢዝነስ ስራን ራሱ ያስተማሩ ነውና ይሄ ቢዝነስ አይሆንም ለማለት አይደለም። ከሰራችሁ አንደኛ የምትደበሩበት ሁለተኛ ዕቃታችሁን የምትይዙበት ቤታችሁን እንደ ሴት ደግሞ በእጅ ስራ ማሳመር ማለት በጣም ደስ የሚል የሴት ውበት ነው ብዬ ነው ማስበው። በጣም ያምርብናል እጅ ስራ ይዘን ስንቀመጥ በጣም ውበት ይሰጣልና ቤታችሁ ውስጥ ሆናችሁ እጅ ስራ ስትደበሩ በጣም ነው ደስ የሚለውና ኦንላይን ላይ ብዙ ነገር ባለሙያዎች ብዙ ነገር ዕቃታቸው ሼር ያደረጉ ነው። እንማማር ከምንም ይሁን እኛ ዕቃቱን ብቻ እንውሰድ ከማንም መማር እንችላለንና ይሄ የክሩ ልዩነት ለዩልኝ ለማለት ነው። አሮንጋዴን አሳያቻለሁ። አሁን ከኔ ርቆ ነው ያለው እንጂ አሮንጋዴ አሳያቻለሁ። እነዚህ ሌሞን ይባላሉ። ምናልባት ቪዲዮ ላይ እንትን ማብራት እንትን በርቶበት ይሄ ትንሽ ነጣ ብሎ ነው እንጂ ሁለቱም ይሄ ጥሬ ሎሚ ይሄ በሳል ሎሚ ነው ማለት ነው። ይሄንን ይመስላል የከለር አመራራታችን የምንለይበት ለማለት ነው። እኔንም ትንሽ
እህቶች አወዛግቦኝ ነው በዚህ አጋጣሚ እና እነዚህን ለመስራት ሶስተኛ ስቴፕ ላይ እንችላለን። ሶስተኛ ስቴፕ ማለት አሁን ሰነፍ ስራን ጀምረን ከሰራን በኋላ ምዞሽ የሚባለውን እንሰራለን ማለት ነው። ሶስተኛ ደረጃ ላይ ይሄንን ቪ ሼፕ በብስኩት ስራ እንሰራለን። በቪ ሼፕ በብስኩት ስራ ወይ ደግሞ ቪ ሼፑን አዘግይተ ነው በክብ ወይ ዘንባባ ወይ ብስኩት ስራውን እንጀምራለን ማለት ነው። አራተኛ ላይ ወይ ሶስተኛ ላይ አራተኛ ላይ ብናደርገው አይከብዳችሁም ብዬ አስባለሁ። ክፍል አራት ላይ ማለት ነው። ይሄ እንደዚህ ቅርጽ አውጥቶ ለመስራት ቢያቅተን እንኳን ክቡን እንሰራዋለን። አሁን ላይ ክቡን እንሰራውና ከዛም በኋላ እጃችን ከተፍታታለን በኋላ ቪሼፑን ደግሞ እንዴት አድርገን መስራት እንደምንችል እንማራለን ማለት ነው። ኢንሻአላህ ለመማር ሁላችሁም ዝግጁ ከሆናችሁ እቺን ክሮሽ መስሪያና መቀስ የሚያስፈልገን መቀስ፣ ክሮሽ መስሪያ ማለት ነው። ክር የፈለጋችሁት አይነት ክር ታዘጋጃላችሁ ማለት ነው። ክፍል አንድ ብለን አብረን እንድንጀምር ከዚህ በኋላ ይሄንን አዘጋጅታችሁ እንድትጠብቁ ተዘጋጁ ለማለት ነው። እንደውም የምትፈልጉትን ክር ከለሩን ለዩ ለማለት ነው። ዛሬ የመጣሁት ያው ብዙዎቻችሁ በውስጥ መስመር አስተምሪን፣ አንቺ ምን ቸገረሽ፣ አንቺ አስተምሪን፣ መማር የምንፈልገው ትንሽም ቢሆን ይማራል እውቀቱን፣ ሁለት ሰውም ቢሆን ቢማር ለአንቺም ለሰዎቹም ጠቃሚ ነው ብላችሁኛል። በግልም ቢሆን ባለፈው ነግሬ ነበረ። በመሀል ትንሽ አሞኝ ጠፍቻለሁ። የጠፋሁበት ትንሽ አሞኝ ነው። በግልም ጅማ አካባቢ ያላችሁ ብዬ አንድ ሁለት ልጆች ደውለውልኝ አሁን መንገድ ላይ ነኝ፣ ቀስ ወደ ቤት ስደርስ ደውሉልኝ ብያቸው ነበረ። ምናልባት ፈርቶ ይሁን ስለማንተዋወቅ ማለት ነው። በእርግጥ እኛ እውቀቱን ለመማር ግዴታ የምናውቀው ሰው መሆን የለበትም እና አሁንም ደግሞ ቢደውሉ እኔ ሰዓቴን አመቻችቼ እንማማራለን ማለት ነው። መምጣት ይችላሉ ጅማ አካባቢ ያሉትን። ባለፈው እንደዛ ስላልኩኝ ብዙ ልጆች ለምታውቁት ጓደኞቻችሁ፣ እህቶቻችሁ ይመስለኛል ደውላችሁ እህቴ ናት ከውጭ ሀገር ደውላ የነገረችኝ ብላኛለች አንድ እህት። አንድ እህትም ዩቱብ ላይ አይችሽ ነው ብላኝ ነው የደወለችልኝ። አሁንም ቢሆን አልዘገየም። በተለያዩ ምክንያት ስልክ ሳላነሳላችሁ የቀራችሁም ካላችሁ ጻፉልኝ፣ በሜሴጅም ቢሆን በዋትሳፕ፣ በኢሞ፣ ቴሌግራም እንሻላ መልስላችኋለሁ። ክራችሁንና መስራችሁን እንደዚህ ክሮሻችሁ 1.2 ቢሆን ይመረጣል። 1.2 ቢሆን ይመረጣል ለእናንተ ማለት ነው። ቀጭን ነው፣ ማንኛውም ስራ ለመስራት ይመቻል። እቺንና ይህ መቀስ፣ እነዚህን ክር ገዝታችሁ አዘጋጁ። ሰሞኑን ክፍል አንድ ብዬ ስጀምር ከኔ ጋር ትጀምራላችሁ። የደረሳችሁበትን በቴሌግራም ትልኩልኛላችሁ። የጎረጎደ ካለ ምናልባት የተለያዩ ችግሮች ካሉበት ይህንን አስተካክሉ ብዬ እነግራችኋለሁ፣ አስተካክልላችኋለሁ። የቴሌግራም ቻናሌንም እዚህ ጋር አስቀምጥላችኋለሁ። ጆይን ብላችሁ ገብታችሁ እዛም የሚቸግራችሁን እንትን ታማክሩኛላችሁ ማለት ነው። ከዛ ያን ያው ስንማማር ያለመሰልቸት ነው ስላችሁ ምናልባት የሆነ ነገር ለመልመድ ቶሎ ለመልመድ እንፈልጋለን። ቶሎ እንድንለምድ ውስጣችን ይፈልጋል። ያ ነገር ደግሞ የሰውኛ እንትን ነው እና ሰልችተውን ደግሞ ዝም ማለት ወይንም መተው መጣን ነገር ፍጹሞ አይገባም ነው ምለው። እንሻላ ከዛ ይሄን ደግሞ አምስተኛ ላይ ይሄ ፋንድሻን የምንለው ነው። ብዙውን ጊዜ አራርቄ አይደለም ፋንድሻን የምሰራ
አጥብቤ ስሰራ ከፋንድሻ ስሬት ወጥቶ የሆነ እንደ በጣም ደስ የሚል ቅርጽ ነው የሚይዘው እና ይሄንንም እንዴት እንደምሰራ አምስተኛ ክፍል አምስት ላይ እንማራለን ማለት ነው። በየክፍሉ የምንማራቸውን ዲዛይን እናንተ አንዱ ላይ እጃችሁን ካስተካከላችሁ በኋላ እኔ ነው የምታስተምሩኝ መልሳችሁ እኔን ታስተምሩኛላችሁ። እውነት ነው የምላችሁ፣ ምክንያቱም አንዴ ከያዛችሁ ማንም መጥቶ እንዲያገዛችሁ ራሱ አትፈልጉም። በራሳችሁ የፈለጋችሁትን ዲዛይን ፈጠራም ቢሆን ፈጥራችሁ የመስራት ውስጣችን ይፈልጋል። ውስጣችን ፍላጎት ብቻ ሳይሆን ትሰራላችሁ። በቃ እጅ ስራ እንደዛ አይነት ባህሪ ያለው እና እንሻላ ይሄ ፋንድሻ ክፍል አምስት ላይ እንሰራለን። ይሄ ደግሞ ይሄም ያው ሚጥሚጣ ከለር፣ ይሄ ደማቅ ሚጥሚጣ ከለር ሚጥሚጣ ከለር ነው። ይህ እንትን ላይ ቪዲዮ ላይ ትንሽ ወደ ብርቱካን ሄደዋል፣ ግን ሚጥሚጣ ከለር ነው እና ይህም ዲዛይን ከዛኛው ጋር ከጥሬ ሎሚው ጋር አንድ ነው። ከለሩ ነው እንጂ አንድ ነው፣ እንደምታዩት አንድ ነው። እነዚህ ደግሞ እነዚህ ለረከቦት ለፈለጋችሁት ነገር ማልበስ ትችላላችሁ። ከቤታችሁ ስትወጡ ሰው ጥየቃ ምናምን ሰሃን ላይ ምናምን አልብሳችሁ ለመውጣትም ይመቻል። ቀለል ያለ ስሬቱም የማያስቸግር በጣም ለአልጋ ራሱ መስራት የምትችሉ ዲዛይን ነው። ብዙም አያስቸግርም፣ ግን ለአልጋ ራሱ በጣም ያምራል። ይኸውት በጣም ጥሬ ሎሚ እና በነጭ የተሰራ ነው። ደስ ይላል፣ አሪፍ ነው። እኔ ከዚህም በፊት ቀሚስ በዚህ የህፃናቶች ቀሚስ ብዙ ወደ 10 ምናምን ሰርቻለሁ። ቆንጆ ዲዛይን ነው። ይህንንም ክፍል 6 ላይ አሳያችኋለሁ ማለት ነው። ወጥ ስለሆነ የሆነ በደንብ እንትን ማለት ይፈልጋል። እጃችሁ አፍታታችሁ መስራት ስላለባችሁ ነው። ይህንን ዝርግ ስለሆነ ማለት ነው። ይህንን ይመስላል። አሁን ማዘጋጀትና ተዘጋጅታችሁ የምትጠብቁኝ ሰሞኑን እንሻላ እነዚህ ነው ማለት ነው። ግሮሽ መስሪያና እንትን ክፍል አንድ ላይ ይሄንን ካየን ክፍል 2 ላይ አንድ ብለን እንጀምራለን ማለት ነው እንሻላ።